አባይ ላይ የተባሉትን ዘፈኖች አሁን ስሰማ አንድ የዘፈን ግጥም ታስታውሱት እንደሆነ አላቀም ያባይ ዳር ጉማሬ ወጥቶ አደረ ዛሬ የሚል ነበር የድሮ ዘፈናችን ሰምታችሁ ታውቁ እንደሆነና እነዚህ ደና ነሽ እንዴት ነሽ የሚሉት ልጆች ያባይ ዳር ጉማሬ ወጥቶ አደረ ዛሬ ብዬ ሳዜም ያል ደነቀ ሸገድበዋለሁ ስል ምን ነው ተንጫጣሽ ደና ነሽ እንዴት ነሽ ቢሉልን ጥሩ ነበር ምክንያቱም ጉማሬ የሚያስፈራ ይመስለኛል ከግድብ ይሄ ነው ለማንኛውም ንገሩል ልጆቹን የምታገኛቸው ያው የማዳበሪያ ልጆች አይጠፉም ማል ማል ላይ ንገሩል መልካም ግጥም ይቀርብልናል ይሄ ግጥም ወደ እንግዲህ ጎጃም ክፍለ ሀገር በሚባል ዘመን ድሮ መተከል ነበር ያ አካባቢ ቻግኒ የሚባል መኖሪያ መንደር ታውቃላችሁ እዛ መኖሪያ መንደር ደግሞ የተለየ አካባቢ አለ የገሌ ሰፈር የሚባል ያ የገሌ ሰፈር የጥበብ ምንጭ ነው የጥበብ ልጆች ያደጉበት ነው ብዙ ነገር የተገኘበት ነው ከሁሉም በላይ ኢትዮጵያ ሬዲዮ ትረካ እንኳን ሳይጀምር በዛ መንደር ለሚኖሩ ነዋሪዎች ትረካ በአካባቢው ተጀምሮ ነበር ይሄ እንዴት ሆነ ብትሉ የመሬት ላራሹ አዋጅ እንደታወጀ አብረውን ይሰራሉ ያሏቸው ገበሬዎቻቸው የግድ ጎረቤቶቻቸው እንዲሆኑ ሲጠልቁ ዘመናዊነትና ከተሜነትን የለመደው የዚህ ቤተሰብ እማወራ ያንን አካባቢ ለማንቃት ገበሬዎቹን ያለውን ዕውቀት እኩል ለማድረግ የመጀመሪያው ነገር የመጽሐፍት ምንባብ የትረካ ሰዓት ነበር በእነዚህ ትረካ ሰዓቶች ከተተረኩ ገበሬው በሙሉ ተሰብስቦ ባለፈው የቆም ነው እዚህ ጋር ነው ብሎ ከፍ ያለ ያካባቢ ቦታ ላይ ቆሞ ትረካው የሚጀመርበት አንዱ ፍቅር እስከ መቃብር ከውጪው ደግሞ ለምሳሌ ብናነሳ ሮሚዮና ጁሊየት ተጠቃሽ ነው ሮሚዮና ጁሊየት ረጅም ኪሎ ሜትር ተጉዞ ታሪኩን ከሰሙ በኋላ መጽሐፉ እንዲተረክላቸው ጓክተው የሚጠብቁ የቻግኒ ገበሬዎች ስትመጣ መጽሐፉ አነሰች የሁሉ ታሪክ በዚች ነው እስከሚሉ ድረስ እንዲህ አይነት ትረካዎች ኢትዮጵያ ሬዲዮ ትረካን ሳይጀምር ይካሄድ የነበረበት ስፍራ ነው እዛ ውስጥ ተውኔት ይዘጋጃል የሚዘጋጀው ተውኔት በማህበረሰብ ውስጥ መቀረፍ ያለበት መጥፎ ባህሪ ሲፈጠር ነው ሰካራም አባት ቢኖር አንተ ሰው አትስከር ተብሎ አይመከርም ቲያትር ይሰራበታል ቲያትሩ ልጆቹ ይከፋፈሉትና አንቺ መነኩሴ ነሽ መነኩሴ ስትናገር እንዲህ ነው የምትለው አንቺ እንዲህ ነሽ ተብለው ገጸ ባህሪውን ያጠኑ ሰዎች ልክ ቲያትሩ ሲያልቅ አዳራሽ አለ ይቺ እናት ዳቦና ሻይ ታዘጋጃለች የአካባቢው ሰው 10 ሳንቲም እየከፈለ ቲያትሩን ይከታተላል ይሄ ማለት ለኔ ነው ያለ ታርሞ ያድራል ይሄንን ሁሉ የተደረገበትን ቦታ እኔ እድለኛ ነኝ በግንባር አይቻለሁ አያት አዴ ሆዴን በህይወት አግኝቻለሁ ናፈቀኝን ታስተውሳላችሁ የጅጅን ዘፈን ዋኩል ዋጃሪ እናቴ በሮች አባቴን ይመስላሉ ናፈቀኝ የሽመላ ወራ አይችልም ገላዬ አያት አዴ ሆዴና ቆም ከኋላይ እየተባለ የተዘመለት ያ ስነ ስርዓት ላይ የወጣ ሙዚቃ ነው የእጅጋየሁ ሽባባው ሙዚቃ በዚህ ምሽት ወላጅ እናቷ ወይዘሮ ተናኘ ስዩምን አምጥተን የአባይን ግጥም እንድታነብልን ጋብዘናታል ባክብሮት ወደ መድረክ ሸኙልን ብዙ ልባም ኢትዮጵያውያንን ከብዙ የገበሬ ልጆች ፈልቅቃ በአለም ላይ ታዋቂ ሐኪሞች ታዋቂ የኪነ ጥበብ ሰዎች ታዋቂ ልዩ ልዩ ሰዎችን ያፈራች ኢትዮጵያዊት እናት ናት አመስግኑልን ናፈቀኝ የኛ ጨዋታ ቁርስ ምሳራት የሚፈገግታ ዘመድ አዝማድ ጨዋታ አንተዬ ዛሬ በሰው ሀገር ትዝተው ገደለኝ ሰው ከብት እያየው ያንገበገበ ዋጃሪው አኮሉ ሲሉ የአባቴ በሬዎች እናቴ መዝ ኦ ዋጃሪው እናቴ በሬ ትጆች ዋጃሪው አባቴን ይመስላሉ ከዚህ በመቀጠል እንግዲህ የእናንተ ውዷ ተወዳጇ እህታችሁ ልጃችሁ ለኔ ልጄ እጅጋየሁ ሽባባው የገጠመችውን ግጥም ያባይን ላነብላችሁ ሞክራለሁ። የማያረጅ ውበት የማያልቅ ቁንጅና የማይደርቅ የማይነጥፍ ለዘመን የጸና ከጥንት ከጽንሰ አዳም ገና ከፍጥረት የፈሰሰ ውሃ ፈልቆ ከገነት ግርማ ሞገስ ያገር ጸጋ ያገር ልብስ ግርማ ሞገስ አባይ ግርማ ሞገስ ያገር ጸጋ ያገር ልብስ
ግርማ ሞገስ አባይ የበረሃው ሲሳይ የበረሃው ሲሳይ የበረሃው ሲሳይ የበረሃው ሲሳይ ብነካ ተነኩ አንቀጠቀጣቸው መሆንህን ሳላውቅ ስጋና አደማቸው የሚበሉት ውሃ የሚጠጡት ውሃ አባይ ለጋሲ ነው በዚያ በበረሃ አባይ አባይ ወንዛ ወንዙ ብዙ ነው መዘዙ አባይ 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 ወንዛ ወንዙ ብዙ ነው መዘዙ የማይረጅ ውበት የማይልቅ ቁንጅና የማይደርቅ የማይነጥፍ ለዘመን የጸና ከጥንት ከጽንሰ አዳም ገና ከፍጥረት የፈሰሰ ውሃ ፈልቆ ከገነት ግርማ ሞገስ ያገር ጸጋ ያገር ልብስ ግርማ ሞገስ የበረሃው ሲሳይ የበረሃው ሲሳይ አባይ የወንዝ ውሃ አትሁን እንደሰው ተራብን ተጠማን ተጀገርን ብለው አንተ ወራጅ ውሃ ቢጠሩህ አትሰማ ምን አስቀምጠሃል ከግብጾች ከተማ አባይ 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 ወንዛ ወንዙ ብዙ ነው መዘዙ አባይ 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 ወንዛ ወንዙ ብዙ ነው መዘዙ የበረሃው ሲሳይ የበረሃው ሲሳይ በዚህ አጋጣሚ ለዚህ ቦታ ተጋብዤ በእናንተ ፊት በመቆሚ እጅግ እድለኛ ነኝ ደስ ብሎኛል እኔ ምኖረው ያባይ ግድብ በሚገኝበት በመተከል አውራጃ በመተከል ከተማ መተከል አካባቢ ለበለው እንጃ ጠፍቶብኛል አሁን አካሄዱ እና በመተከል አካባቢ ነው ያለው የገበሬ ኑሮ ነው ምኖረው ገበሬ ነኝ ግን ዛሬ ከእናንተ ከመሁራን ጋር በማከላችሁ መጥቼ በመገኘቴ እጅግ በጣም ደስ ብሎኛል